አሰላሙ አለይኩም። ወአለይኩም ሰላም። እንዴት ነሽ ጓደኛዬ? አለሁ አልሐምዱሊላህ። እንዴት ነው ስራ? ይመቻል? አልሐምዱሊላህ። እየሰራሽ ነው? ስራ ጠፍቷል። አዎ እውነትሽ ነው። ሁላችንም ተቀምጠናል። እንደውም እየፈለግሽ ነበር። ስለምትፈልጊ አይ ቢዚ ነበርኩ ሰሞኑን፣ አልተመቸኝም እና ነው ስራ። ግን ባለፈው ዕለት ባልሽ አናግረዋለሁ ደውሎልኝ ነበረ። ተደዋውለን ነበረ ከትናንትና ወዲያ እና እንደ ጓደኛዬ ብታይ እንደው አልነግርሽም ብዬ እንጂ ባለቤትሽ መቼም ወሬው በእኔ እና ባንቺ መሀል ይቅርሽ እና የአረብ ሀገር ወንዶች ጨርሶ ተበላሽተዋል። እንዴት ወይም መሰለሽ፣ ያም ደውሎ ባለትዳር ሆኖ ሚስት ፈልግልኝ፣ ያም ደውሎ ባለትዳር ሆኖ ሚስት ፈልግልኝ የሚለው እና ታዲያ ሁለታ አላፍር ብሎ ባለቤትሽ ደውሎ ምን እንዳለ ታውቂያለሽ? እኔ ጓደኛ ስለሆንሽ ነው እንጂ የምነግርሽ፣ ጓደኛ ማባቱን ትንፍሽ አለልም ነበር። ምን አለ መሰለሽ፣ ሚስት ፈልግልኝ አለ። ሆነችኛል ሚስት እሳ እንደዛ እንክብክብ አርጋ የምትይዝህ ስራ ስትፈታ ቁጭ አርጋ የምትቀልብህ ሚስትስ ብዬ ስጠይቀው ምን እንዳለ ታውቂያለሽ? እሷ እያዛ ስትመጣ አለ የመኝታ ሰዓት ሲደርስ ኩሽና ትርመጠመጣለች አለ። እንደገና ጠዋት ደግሞ ተንስቼ እስራ ልሄድ ስል ትተኛለች አለ። አሳመነች ሲለና ወደ እሱ ተኝቶ እኮ ነው አጋድሚ ማበላው እንዴ? እኔ እኮ የአረብ ልጅ ሽንት እያጠብኩ እኮ ነው ማበላው። እንደዛ እንዲህ እሱ ተዘቅዝቅ የመሰለው አልባሽን ሰዓት እሱ ሚስት ፈልግልኝ አለኝ እና ፈልግልኝ። ታዲያ አንቺ ደግሞ ከእሱ ጋር አብረሽ የምታሚ ሆነ እንዲ አሁን የምትነግሪኝ? ቆይ እኔማ ጓደኛዬ ብዬ ነው የነገርኩሽ። ጓደኛዬ አብረሽ ከእሱ ጋር እኮ ዱግዱግ የቆየሽውን እኮ ነው ጓደኛዬ ብዬ እኮ ነው እኔ የነገርኩሽ እንጂ አልበለዘመድሽልኝ ነው አለ። እኔ ያዝንልሽ እና ለአንቺ አዝኜልሽ ነው እንጂ ባላዝንልሽማ ድሮ ነበረ ጓደኛዬ ስላልኩሽ። ይኸው በእኔ ማለት